ናችሁ? ቶማስ እባላለሁ። የፋሽን ዲዛይን ተማሪ ነኝ። ይሄን በዚህ በከፈትኩት ቻናሌ የተለያዩ የልብስ አሰራር ሜቶዶችን አንድ ላይ እናያለን። ለዛሬ ለመግቢያ ያክል ትንሽ ነገር እናያለን። ግን ከመጀመራችን በፊት ለፓተርን መስሪያ የሚያስፈልጉንን ቱልሶች፣ ማቴሪያሎች እንጎበኛለን። ይሄ የምታዩት ሂፕ ከርቭ ይባላል። ለዳሌ መስሪያ እንዲሁም ሌላ ነገሮች ይጠቅማል። ይሄ ደግሞ 50 ሳንቲም ማስመሪያ ነው። ይሄ እንደምታዩት ደግሞ ሜትር ይባላል። ይሄ ትሬሲንግ ዌል ወይም መረሰሻ እንለዋለን። ይሄ ደግሞ እርሳስ ነው እንደምታውቁት። ይሄ ላጲስ፣ እነዚህ ማርከሮች ናቸው። ያው ማለት መስራት ብቻ ለምንችለው በእርሳስ ነበር፣ ግን በደንብ እንዲታያችሁ በማርከር እናደርጋለን። ይሄ ደግሞ ፓተርኑን ከጨረስን በኋላ የምንቆርጥበት ሲዘር ነው። ለመቀጠል ያክል እንዲመቸን ዛሬ የምናየው የአጭር ቀሚስ ስከርት አሰራር ነውና ስከርት ለመስራት ደግሞ ከሜጀርመንት ያስፈልገናል። ሜጀርመንቱን ደግሞ ለማግኘት ሰው መለካት አለብን ማለት ነው። እና እነዚህ አንዴ ቆይ አራት ሜጀርመንቶች ያስፈልጉናል እሱን ለመስራት። የመጀመሪያው የሚሆነው ምንድነው? ዌስት ነው። ዌስት ማለት ወገብ ማለት ነው። ዌስት ያስፈልገናል። ዌስት ሜጀርመንት ያስፈልገናል። ከዛ ደግሞ ሂፕ ያስፈልገናል። ከዛ ደግሞ ዌስት ቱ ሂፕ ያስፈልገናል። ከዛ ሌንግዙ ያስፈልገናል። ስከርት ሌንግዝ ያስፈልገናል። ለዛሬ ባጭሩ ነው ማሳያችሁ። ያው እንደተመቻችሁ ከገለጻችሁልኝ ማለት ካየሁኝ በደንብ አድርጌ በቀጣይ ሰውን አቁሜ እንዴት እነዚህን ልኬቶች እንዴት አድርገን መለካት እንዳለብን አብረን እናያለን። ለዛሬ እኔ የራሴ የሆነ ሜጀርመንት አለኝ። በሱ ይሄንን ለዛሬ ያዘጋጀሁትን ባጭሩ ነው የምንሰራው። በሃፍ ሳይዝ ይባላል። አሁን ይሄ የምታዩት ወረቀት ፓተርን ፔፐር ይባላል። ለዛሬ ግን ያው በራሴ ሜጀርመንት ነው የማሳያችሁ። የዛሬው ሜጀርመንቴ የኔ ሂፔ 96 ይሆናል። አይ ሚን ዌስት ነው። ዌስት 75 ነው። ሂፕ ደግሞ 96 ወስጃለሁ። ዌስት ቱ ሂፕ ደግሞ 20 ነው። ስከርት ሌንግዝ ደግሞ 40 ይሆናል ማለት ነው። ዛሬ በእነዚህ ሜጀርመንቶች እንዴት አድርገን ስከርት መስራት እንደምንችል አንድ ላይ እናያለን። ያው ለዛሬ ነው። በቀጣይ ቀን ግን በምሰራላችሁ ቪዲዮ እንዴት አድርጌ ከሰው ላይ ሜጀርመንት ወስጄ በሱ ልክ በትልቁ ፔፐር እንዴት መስራት እንደምንችል በአንድነት እናያለን። ይሄ የምሰራበት ሜጀርመንት ነው። ወደ ስራችን እንግባ። ለዚህ ስራ ለሚያስፈልጉን ለአሁኑ የሚያስፈልጉን ቱልሶች እነዚህ የምታዩቸው ናቸው። በእነዚህ እንዴት አድርጌ መስራት እንዳለብኝ አጭር ቀሚስ በአሪፉ በግልጽ ሜትድ አሳያችኋለሁ። እሺ፣ ለመጀመሪያ ያክል የምንሰራው የፊታችንን ፍሮንት ፓርቱን ነው የምንሰራው። ፍሮንት ፓርቱ የስከርቱን ፍሮንት ፓርት እንሰራለን። እሱን ለመስራት ደግሞ ሂፕ ያስፈልገኛል። አንድ ላይ እያካፈልን እንሰራለን ማለት ነው። እሺ፣ በመጀመሪያ እንዳሳየዋችሁ ዛጋ ሂፔ 96 ነው ብያለሁ። 96ን ሲካፈል ለ4 እናደርገዋለን ማለት ነው። እሺ፣ ስለዚህ የመጣልን 24 ነው። እና ደግሞ በድጋሚ ላስተዋወቃችሁ እቺ 2 ስኬል ሜትር ትባላለች። ያው ዛሬ የምንሰራውኛ በ2 ስኬል ሜትር ስለሆነ ይሄ ራሱ የምንሰራው ፓተርን አይነቱ 2 ስኬል ነውና 2 ስኬል ማስመሪያ እንጠቀማለን ማለት ነው። በቀጣይ ስንሰራ ግን ያው ባሳያችሁ ቅድም በ50 ሳንቲሙ በፉል ሳይዝ
እንሰራለን። በግልጽ መንገድ ሰውን እንዴት ለክተንም መስራት እንዳለብን በአንድነት እናያለን። ለዛሬ በዚህ እናያለን ማለት ነው። ሂፔን ሳካፍሎ ይመጣልኝ 24 ነው። ስለዚህ እዚህ ጋር እንደምታዩት ይሄኛው የቱ ስኬል ማስመሪያ ነው። ስለዚህ እዚህ ጋር 24 ላይ ምልክት አደርጋለሁ ማለት ነው። እሺ 24 እችትና በመጀመሪያ ከመጀመሪያ በፊት ግን ለሌላ አገልግሎት እንዲውል ከዚህ ትንሽ ዝቅ ማለት አለብኝ። ይሄንን ቦታ ፈልገዋለሁ። ስለዚህ 24 ለክቻለሁ አሁን። እሺ ስለዚህ አሁን የምሰራው ምንድነው የስከርቱ ሌንግዝ ፈልጋለሁ ማለት ነው። ቀደም እንደነገርኳችሁ የስከርቱ ሌንግዝ ስንት ነው ያልኳችሁ? 40 ይታለች እዚህ ጋር ናት ማለት ነው። 40 እንደምትመለከቱት እዚች ጋር ናት 40። ይሄ ቱ ስኬል ስለሆነ ነው በጣም ያነሰው። ግን ያው ማለት በጣም 40 የተወሰደው በቱ ስኬል ስለሚሆን ያንሳል ሌንግዙ። ስለዚህ እኔ ለዛሬ ጨመር አድርጌ ላሳያችሁ 55 እናደርገው ሌንግዙን ማለት ነው። ከዛ ይሄ እንትኑን ጨረስን ማለት ነው። ወሳኝ የሆነውን ነገር ቦታ ጨረስን። ይሄ እንደምንሰራው ያው ፍሮንቱን ፓርት ነው፣ የፊት ለፊት ፓርታችን ስከርታችን የፊት ለፊት ፓርት ነው። በቀጣይ የምሰራው ደግሞ እዚህ ጋር ዌስት ቱ ሂፕ ብዬ ቀደም ያሳየዋችሁ ይሄ ፓርት ማለት ነው። ይሄ ፓርት የሰጠኝ ስንት ነው? ልኬቱ 20 ነው። ስለዚህ 20 እወስዳለሁ ማለት ነው። እቺንም 20 አድርጋታለሁ። 20 አለች ማለት ነው። ከዛ በኋላ ሂፕ ላይናችንን በዚህ መልኩ ሰራን ማለት ነው። ወሳኙ ፓርት ይሄ ነው። ከዛ በኋላ ምንድነው የምናደርገው? ይሄ ሂፕ ነው፣ በሂፑ ተካፍሎ የመጣ ነው። ስለዚህ ዌስት ያስፈልገናል ማለት ነው። ዌስት ለመስራት ደግሞ ዌስታችንን ለ4 እናካፍላለን። ዌስት ስንት ነው የተሰጠን? እዚህ ጋር 75 ሲካፈል ለ4 ስንት መጣልን? 18.75 መጥቶልናል ማለት ነው። ስለዚህ በዚች በቱ ስኬላችን እንሰራለን ማለት ነው። ስንት መጣ? 18.75። ይሄው እዚህ ጋር 18.75ን አግኝተናታል። በዚህ መልኩ ዌስታችንን እንሰራለን ማለት ነው። ይሄ ቀደም እንደነገርኳችሁ ሂፕ ከርቭ ይባላል። ሼፑን ለማስተካከል የሚረዳን ይሄ ነው ማለት ነው። እንደዚህ መጥቷል። በቀጣይ ዛሬ ያው አንድን ስከርት ስንሰራ ዳርት የሚባል ነገር አለ እና በቀጣይ አሳያችኋለሁ። ለዛሬ ዳርቱን አላሳያችሁም። ባጭሩ ቀሚስ የምትሰራው በዚህ መልኩ ነው። በቀጣይ ስንሰራ ግን ያው በትልቁ ነው የምንሰራው። እንዴት ወስደን ከሰው ሜዠርመንት እንዴት ወስደን መስራት እንዳለብን እናያለን ማለት ነው። እሺ ከዛ ከእዚች ጋር ከሌንግዟ ጫፍ ጋር የተወሰነ 2 ሳንቲም ያክል ገባ እንልና ስትሬት ላይን እናሰምርበታለን። ባጭሩ የቀሚስ ስራ የአጭር ቀሚስ ስራ እቺን ትመስላለች። ዳርት ያልኳችሁ ያው ለዛሬ በዚህ መልኩ አይደለም ዳርት የሚሰራው፣ ግን ሲሰራ ዌስታችንን ለ12 እናካፍላለን። ዌስት ለ12 እናካፍላለን። ከዛ በኋላ ፕላስ ዳርት መጀመሪያ ከመስራታችን በፊት ግን ለዳርት ቦታ መልቀቅ አለብን። ዳርት ማለት
ባጭሩ ላሳያችሁ እዚህ ጋር በቀጣይ በመንሰራ ጊዜ ግን ባሪፉ እናየዋለን። ዳርት ማለት ይሄው የራሱ የሆነ ሌንግዝ አለው ስኬት ድረስ መውረድ እንዳለበት ማለት ነው። ዳርት የምንለው ይሄ ነው። ዳርትም ምን እንደሆነ በቀጣይ በደንብ በሰፊው የምንመለከት ይሆናል። ይሄ ዳርት ነው። ዳርት ለምን እንደሚጠቅመን እናያለን ማለት ነው። እሺ ወደዚህ ደግሞ ስንመጣ ይሄኛው እንዳልኳችሁ ፍሮንት ፓርት ነው። የፊትለፊቱ የቀሚሳችን የፊትለፊቱ ፓርት ነው። አሁን ደግሞ የምናየው የባክ የጀርባ ፓርታችንን እናያለን ማለት ነው። እሺ የጀርባ ፓርት ለመስራት በመጀመሪያ ዚፐር ያስፈልገናል። ለስከርቱ ሳይድ ዚፕ ሊሆን ይችላል ብቻ በፈለጉት ቦታ የሚሆን ማለት ነው። ለዚፕ የሚያስፈልገን ቦታ 3 ሳንቲም መተው አለብን ማለት ነው። እንደነገርኳችሁ ነው። እቺ ታንሳለች በጣም ግን የምታንሰው በቱ ስኬል ስለሆነ ነው። በፉል ደግሞ ሲሆን በፉል ስንሰራ በአሪፉ ሰፋ ብሎ ስለሚታያችሁ በደንብ ይገባችኋል። በቀጣይ በምንሰራው ቪዲዮዬ በአሪፉ በግልጽ መንገድ ፎርሙላውን እንዴት አድርገን መስራት እንደምንችል እንዴት አድርገን እንደምናካፍለው እናያለን። እሺ ይሄንኑ ነው እዚህ ኮፒ የምናደርገው። ትንሽ የምትለይ ነገር ትኖረዋለች። በቀጣይም እንደነገርኳችሁ ነው። በቃ በደንብ አድርገን እንሰራዋለን። ያው ለዚህ የወሰድኩት ሜዠርመንት ያው ለዚህም ይጠቅመዋል። ስለዚህ ለዛኛው የወሰድኩት ሜዠርመንት ስንት ነው? 55 አይደለ? ለዚህም ደግሞ 55 ወስዳለሁ። ያው ቅድም ስለካ እዚህ ጋር ስንት አምጥቻለሁ ማለት ነው? 24 መጥቶልኝ ነበረ። ስለዚህ ድጋሚ ማካፈል ሳይጠበቅብኝ 24ን እዚህ ጋር አመጣታለሁ ማለት ነው። የሂፔን ለስንት አካፍዬ? ለ4 ማለት ነው። ያው እንደምታዩት ቦክሳችንን ጨረስን ማለት ነው። ያው ዌስት ቱ ሂፓችን ስንት ነበር የተባለው? ያው እዚህ ጋር እንደምታዩት ዌስት ቱ ሂፕ 20። ስለዚህ 20 ላይ ሄጄ ቲክ አድርጋለሁ። ከዛ በኋላ ሂፕ ላይ እኔን ጨረስኩ። ከዛ ዌስት ሲካፈል ለ4 ቅድም አካፍለናል አይደለ? ዌስታችንን ለማግኘት ማለት ነው። ስንት መጥቶልን ነበረ? 19 አካባቢ። ስለዚህ ለዚህም ተመሳሳይ እንሰጠዋለን። ሂፕ ከርቫችንን በመጠቀም ከርቡን ባሪፉ ለመስራት እንሞክራለን። ሂፕ ከርቫችን አልቋል። በተመሳሳይ ሁኔታ ለዚህም 2 ሳንቲም እናደርጋለን። በእንዲህ አይነት መልኩ አልቋል። ያው ዳርቱን በቀጣይ እንዴት አድርገን ለዳርት ቦታ መስጠት እንዳለብን ዳርት ስንሰራ መተው ያለብን መጨመር ያለብን ሳንቲሞች ይኖራሉ። ለዛሬ ያው ስላላሰብኩበት ነው። በቀጣይ በፉል ስንሰራ በደንብ አድርገን ለመስራት እንሞክራለን። እንግዲህ እንደምታዩት ቀሚስ የምንሰራው አጭር ቀሚስ የምንሰራው በዚህ መልኩ ነው። እነዚህን ሜጀሮች በመጠቀም ይሄንን ሰርቻለሁ። በቀጣይ ምንድነው የሚጠበቅብን ማለት ነው? ለዚህ ሲም አላውንስ የሚባል ነገር አለ። ሲም አላውንስ ማለት የስፌት ቦታ አለ። የስፌት ቦታም በእነዚህ በዳሮቹ ላይ ይሰጣል። እሱንም በፉል ስንሰራ አሳያችኋለሁ። ለዛሬ ግን ያው የሰራነውን በቀጣይ ያው በትልቁም ሲሆን ደግሞ ለዚፐር ምን ያህል ቦታ እንደምንሰጥ ለቬንት ለፓሪ ማለት ነው ምን ያህል ቦታ እንደምንሰጥ እንዴት አድርገን ደግሞ ዌስት ባንድ እንደምንሰራ የወገብ ቤት በደንብ አሳያችኋለሁ። ለዛሬ እስቲ ቆርጠን እንየውና እናውጣውና ያው በባዶ እንደዚህ አይቆረጥም። ሲም አላውንስ ያስፈልገዋል። እኔ ለዛሬ እንዴት መቁረጥ እንዳለብን ያው ላሳያችሁ ብዬ ነው።
ይሄው እንደምታዩት በዚህ መልኩ አጭር ቀሚሳችን ወጥቷል። ይሄ በጣም በትንሹ ነው እየሰራሁላችሁ ያለሁት ለማስረዳት እንዲመቻችሁ ያክል። በቀጣይ የምሰራላችሁ ግን በትልቁ ፓተርን ፔፐር ነው። ፉል ለሰው የሚሆን ለሰው ሊያደርገው የሚችል እነዚህን እኛ የምንሰራቸው ለአሻንጉሊት ለማልበስ የተለያዩ ነገሮች ለማሳያ እንዲሆኑ አድርገን በትምህርት ቤት የምንሰራቸው። ነገር ግን በቀጣይ የምንሰራው በፉል ነው። ሁሉ ነገር የተሟላለት አድርገን እንሰራለን። በስከርት ብቻ አያበቃም ስራችን። የተለያዩ ሸሚዞችን እንዴት መስራት እንደምንችል፣ ፉል የሆኑ ድረሶች እንዴት መስራት እንደምንችል፣ ትራውዘር፣ ሱሪዎች፣ ቁንጣዎች፣ ፖኬቶች ምናምን እንዴት መስራት እንዳለብን እና ደግሞ ከዛ ወጣ ሲሉ የተለያዩ የራሳችንን ዲዛይን ሜክ እንዴት ማድረግ እንደምንችል ደግሞ ትንሽ ከፍ እያለን ስንሄድ እንዴት አድርገን ስቲች ማድረግ እንደምንችል እንዴት አድርገን ገጣጥመን ሱሪ ልናደርገው የሱሪ ፓተርን እቺን አሁን ቀሚስ እንደምታዩት እንዴት አድርገን ሰፍተን አጭር ቀሚስ ቆንጆ አጭር ቀሚስ እንደምናደርጋት። ያው ዘመኑን እንግዲህ እንደምታውቁት ነው። ፋሽን የሚወደድበት ጊዜ ነውና ያው የራሳችሁን ልብስ ሰርታችሁ መልበስ አለባችሁ። እና ከተመቻችሁ ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ አድርጉ። መማር ለሚፈልግ ሰው እድል ሰጣላችሁ። ይሄንን ትምህርት ሲጀምር እኔ ያው ለሁለት ዓላማ ነው። አንደኛ ቤት ሆኖ መማር ለሚፈልጉ ሐሳቡ ገብቷቸው በስራ በሙያው ላይም ሆነው በልምድ ለሚሰሩ ሰዎች የተለየ የሆነ በራሳቸው ፓተርን ሰርተው እንዲገለገሉ ለሰው እንዲያለብሱ ነው። ሁለተኛ ደግሞ ለመማር ሐሳብ ያላቸው እንደ ማጠናከሪያ ይሆናቸዋል ማለት ነው። እና በዚህ መልኩ ሰርቻለሁ። ለዛሬ ይበቃናል። በቀጣይ ስንገናኝ በአሪፉ ሙሉን እንዴት አድርገን ከሰው ሜጀርመንት ወስደን መስራት እንደምንችል እምናይ ይሆናል። ዚፐር ቦታም ዛሬ አልሰራንም። የዳርትም ቦታ በስነ ስርዓት ዛሬ አልሰራንም። በቀጣይ ግን ሙሉ አድርገን እና ደግሞ ሲማላውን ሰጠን እንዴት ለስፌት ቦታ እንደምንሰጥ እናያለን። አመሰግናለሁ። ደህና ሁኑ።